ልናገ ትንሽ ዝናና የት ይሻላል? ዘሪቱ ከበደ ከዛ በጣም ወድጄ የሰራሁት ፊልም ነው እና ይሄ ታሪክ እንዲነገር ፈቃዱ የሆነ እግዚአብሔር ይመስገን። የታሪኩ ባለቤቶች በተለይ የኔ ካራክተር የምትጫወታቸው የሚመለከታቸው ኢትዮጵያውያን ኩባውያን በዚህ ፊልም መታሰባቸው በጣም ደስ ይለኛል። ይህን ፊልም በመስራት ሂደት ውስጥ በቅርብ ሆነው ኢትዮጵያዊ ኩባዊ እንዴት እንደሚሆን አስተምረውኛል። ሚሚ፣ ይርጋ፣ ጌጤ፣ ተስፋዬ እነኚህ ሁሉ በዚህ ነገር ውስጥ የረዱኝ ናቸው። ዮሐንስ ሲስተርስ ዚዚ እና ሌሊ ካዚኖ የሚባለውን እኛ ሳልሳ እያልን የምናውቀው ዳንስ ስላሰለጠናችሁኝ በጣም የማመሰግነው የታዛ ፊልም ቤተሰብ ተዋንያኑ፣ ዘማቾቹ ሁላችሁንም ወዳችኋለሁ። በሕይወቴ የማልረሳው ጊዜ ነው ያሳለፍኩት ከእናንተ ጋር። በተለየ ግን ቅድስት ይልማን አመስግናለሁ። የታጩትን ፊልሞች ጋብዛ አሸናፊቱን የምታበስረን ደግሞ በ2000 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪዋን ወስዳለች። በሕፃናትና ወጣቶች ቲያትር በኢትዮጵያ ሬዲዮ ከልጆች ዓለም ፕሮግራም በተዋናይነት በአዘጋጅነት እና በአስተባባሪነት ሰርታለች። 15 የቴሌቪዥን ተከታታይ ድራማዎች እና በርካታ የስክሪን ፊልሞች ላይ ተውናለች። በኢትዮጵያ ብሔራዊ ቲያትር ከ1993 ዓ ም ከዛሬ 17 ዓመት ጀምሮ እስካሁን ድረስ በተዋናይነት፣ በአዘጋጅነት፣ በአስተባባሪነት እና በጽሑፍ ገምጋሚነት በ32 ቲያትሮች ላይ ተሳትፋለች። አሁን ደግሞ የቲያትር ቤቱ የጥናትና ምርምር ከፍተኛ ኤክስፐርት ናት። እመቤት ወልደ ገብርኤል ሹክሸት እንኳን ደስ ያለ እግዚአብሔር ድሜና ጤንስት። አሁን የምርት ረዳት ሴት ተዋናይ እጩዎችን ቪዲዮ እንመለከት።
dance in twilight. የጉማድ አመትን ተረዳስ ሲጣለ ሸናፊ በቶክሲዶ ፊልም አርቲስት ሰርተን ፊልሞች ጋርዞ አሸናፊውን የሚያደስልን ደግሞ ላለፉት 210 አመታት ተኩል በመድረክ ቲያትሮች በሬዲዮና ቴሌቪዥን ድራማዎች በቪዲዮና የስክሪን ፊልሞች በመጽሐፍትና ዶክመንተሪ ትረካዎች በአጠቃላይ ከመቶ በሆኑ ስራዎች ላይ ስሙ ከፍ ተደርጎ የተጠራ ባለሙያ ነው። ፍላጎቱ ኖሯቸው ሙያውን በእውቀት ማስደገፍ ለሚፈልጉ በርካታ ወጣቶች ደግሞ ከጥበብ ገበታው ያቋደሰ መምህርም ነው። አለማየሁ ታደሰ። ዳት ወንድ ተዋንያን ቪዲዮን መልከታለን ዳት ወንድ ተዋንያን የጉማ ያመቱ ምርጥ ረዳት ተዋናይ ደረጀ ደምበቀ ሰጮቹን ጋብዛ አሸናፊዎቹን የምታበስርልን አንጋፋ የጥበብ ባለሙያ ናት። በ1960ዎቹ በዚህ በኢትዮጵያ ብሔራዊ ቲያትር ስራ የጀመረችው በባህል ውዝዋዜ ነው። ነገር ግን ባላት ድንቅ ችሎታና የጥበብ ተሰጥኦ ሁለገብነቷን ያስመሰከረች እና እስካሁን ድረስ ከመድረክ ያልጠፋች ኮከብ የጥበብ ባለሙያ ናት።
22 ታላላቅ ቲያትሮች 8 ፊልሞች 5 የቴሌቪዥን ተከታታይ ድራማዎች ላይ በተዋናይነት ሰርታለች። በሞያዋ በኢትዮጵያ በአራቱም ማዕዘናት እንዲሁም በአፍሪካ፣ እስያ፣ አውሮፓ፣ ሰሜንና ደቡብ አሜሪካ በ11 አገራት ተዘዋውራ የጥበብ ተልዕኮዋን አሳካለች። ክብራትና ክብራን አንጋፋ አርቲስት አልጋነሽ ታሪኩ። የእግዚአብሔር ድልድይ 3 እዚህ ላይ ደርሰናል። ተስፋ የተጣለበት ምርጥ ተዋናይ እጩዎቹን አሳውቁ። አሸናፊውን የሚያበስርልን ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪውን ወስዷል። ላለፉት 10 ዓመታት በዚሁ ባለንበት በታላቁ የኢትዮጵያ ብሔራዊ ቲያትር ብላካችሁም ደግሞ ክብራትና ክብራን ለኢትዮጵያ ብሔራዊ ቲያትር እስኪጃችን ቢታይ ትርኢት ቢታይ ራሱ ትርኢት የሆነ ቲያትር ቤት ነው። የማይሰለች ዲዛይን ያለው ምንም በቃ ምንም የማይወጣለት ምርጥ ቲያትር ቤት፣ ታላቅ ቲያትር ቤት ነው። አንዴ ይደገምለት። በዚህ በታላቁ የኢትዮጵያ ብሔራዊ ቲያትር በርካታ ቲያትሮችን ተጫውቷል። በሳምንት 5 ቲያትሮችን በተለያዩ መድረኮች በመጫወትም ብቃቱን አሳይቷል። በቀን 2 ቲያትሮች የተጫወተባቸው ጊዜያት አሉ። በ3 የቴሌቪዥን ድራማዎች እና 20 የስክሪን ፊልሞች ላይ በብቃት ሆኗል። 1 ፊልም ደግሞ ፕሮዲውስ አድርጓል። ክብራትና ክብራን አመለ ሸጋው ወጣቱ ተዋናይ ዳንኤል ተገኝ። አምስተኛው የጉማ ሽልማት ተሸላሚ በመሆኔ እጅግ በጣም ደስ ብሎኛል ይላችኋል። ከዚህ በኋላ ሲመጣ ጋሽ ብሸት እንኳን ለዚያ በቃ እንኳን አደረሰ። እግዚአብሔር እድሜ ጤና ጨምሮ ይስጠልን። የእኛ በረከት ነህ፣ እናመሰግናለን። ሌሎችም የጉማ አዋርድ እጩዎች እንደዚሁም የዛሬ ተሸላሚዎች ሁላችሁም የልፋታችሁን ዋጋ ስላገኛችሁ እንኳን ደስ አላችሁ። አሁን የ5ኛው ዙር የጉማ አዋርድ ምርጥ ተስፋ የተጣለበት ተዋናይ እጩ ቪዲዮ ፊልምን እንመለከታለን። የ5ኛው ዙር የጉማ ምርጥ ተስፋ የተጣለበት ተዋናይ ታምራት ተመስገን። አለም ሰገድ፣ ወንድም ማንዴላ፣ ታሪኩ ባባ፣ ጓደኞች አረ ብዙ ናቸው። ስሜን ለምን ጠራ አልጠራ ምናምን እንዳትሉኝ እንጂ ሁላችሁንም እወዳችኋለሁ፣ እናንተንም እወዳችኋለሁ። ከማን ትለያላችሁ? ያንበለች አዳሪ 3 እንኳን ደስ ያለ ዳኒ ፕሮቮ፣ እናመሰግናለን።
አማ በዚህ ዘርፍ ያሸነፈው በሸገር ሬዲዮ የለዛ ፕሮግራም ነበር አሰጋጅ ባን ድጋፍ የነበር የነገን አሮልድን ከተባለው ፊልም ላይ ክብራትና ክብራን አሁን የጥቂት ደቂቃ ተረፍት እናደርጋለን። እስከዛሬ የነበሩት ጉማዎች አራቱ ጉማዎች አራቱ ጉማዎች ምን ይመስሉ ነበር የሚለውን ኢትዮ ፊልምስ ያዘጋጀልን አጠር ያሉ ክሊፕ አፍሊፖች እነሱን እንመለከትና ተመልሰን እንገናኛለን። ሽልማቱ ይቀጥላል። ብስራት ጌታቸውና መሳይ ማሞ እንኳን ደስ ያላችሁ። አዚዝ አመደን እናመሰግናለን። በምርጥ አምና በምርጥ ሲኒማቶግራፊ አሸናፊ የነበረው ብስራት ጌታቸው ነበር ከመባ ፊልም ላይ ማለት ነው። ተስፋ የተጣለባት ምርጥ ተዋናይት ወይም ቤስት ፕሮሚሲንግ አክትረስ የእጩዎቹን ፊልሞች ጋብዛ አሸናፊቱን የምታበስርልን ደግሞ አምና በምርጥ ተዋናይት ዘርፍ የጉማ ሽልማት አሸናፊ የነበረች ወጣት ተዋናይት ናት። ከጉማ ባሻገር የኢትዮጵያን ኢንተርናሽናል ፊልም ፌስቲቫል ሽልማትን በረዳት ተዋናይነት እንዲሁም የአዲስ አበባ የአዲስ ሚውዚክ ሽልማትን በምርጥ ተዋናይት ዘርፎች ተቀዳጅታለች። በሆሊላንድ ትምህርት ቤት ተምራለች። ጋሻ ባተ መኩሪያ ዘንድ ደግሞ በቲያትርና ዳንስ ሰርታለች። 10 የስክሪን ፊልሞች ላይ ድንቅ አድርጋ ተውናለች። ብዙ አድናቂዎችን የታደለችው እድለ ወርቅ ጣሰው
ተስፋ የተጣለባት ተዋናይት ልጆች ቪዲዮ ምንመለከት አመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ የዋዳ ልጅ University the computer science and the computerized graphic design ትምህርት ዘርፍ የመጀመሪያ ዲግሪዋን ወስዳለች በፊልም አሰራር ኤዲቲንግ እና በኮምፒውተራይዝድ ግራፊክስ ሙያ በርካታ ተማሪዎችን አሰልጥናለች ለብዙ ድርጅቶችም ማስታወቂያዎችን የፊልም ኢንትሮዎች እና የህትመት ዲዛይኖችን ሰርታለች የዳይናሚክ ኮምፒውተራይዝድ ኤዲቲንግ እና ግራፊክስ ማሰልጠኛ ተቋም ባለቤት ወይዘሮ አብነት ታከለን ወደ መድረክ Thank you.
አሸናፊ ማን ነኝ ነው ሰተኝ ጋብዞ ሽልማቱን የሚያበስረን አንጋፋና ተወዳጅ የሙዚቃ ባለሙያ ነው። ሙዚቀኛ ይሁን እንጂ ከአዲስ አበባ ዩኒቨርሲቲ በፊዚክስ እና ጂኦሎጂ የመጀመሪያ ዲግሪውን ወስዷል። የአዲስ አበባ የባህል ማዕከል ሴቫንስ ባንድ እና ኤክስፕረስ የሰራባቸው የሙዚቃ ቡድኖች ናቸው። ከምርጥ አሁንም ምርጥና ምርጥ ጊታሪስትነቱ በተጓዳኝ በሙዚቃ ቅጂ በማዋሃድና ማስተሪንግ ከ100 በላይ የሆኑ አልበሞችን ለአንጋፋና ወጣት ድምፃውያን ሰርቷል። ክብራትና ክብራን ስመ ጥሩ ሙዚቀኛ ተወዳጁ ክብረት ዘኪዮስ። አመሰግናለሁ። አምስተኛ የጉማ የፊልም ሽልማት አሁን የምርጥ ድምፅ እጩዎችን ፊልም እንመለከታለን።
ስለሆነ ደስ ይለኛል። እዚ አዳራሚ የዚህ የፊልም ፌስቲቫል አዘጋጆች ሁላችሁም ሰራተኞች ይሄ ሙያ ሙያ ሙሉ አናችሁበት ካታሎግ ስለፈታችሁ ከልብ ያገኛለሁ። ሳንማገር ማልፋው ብዙ ጊዜ የፊልም አካባቢ ያለው ሳሙርማ ላይትማን እንደ ባለሙያ የማይቆጥርበት አጋጣሚ ነውና ይሄ ሙያ ሙያ ስለሆነ እንደመሆኑ ጉማ እዚ ላይ አብራችሁ የነበራችሁ ሁላችሁም አመሰግናለሁ። ሁልጊዜ ሙያ እንዳሻሽል ሁልጊዜ ጥረት እንዳደርግ የሚያደርገኝ አቤት ሰርቴ በዚህ አጋጣሚ አመሰግናለሁ። ኢንጂነር ቤቱ ከበደ አቤት ፕሮዳክሽን ማናጀራችን እውነት በጣም ጥሩ ሰው ነው፣ እግዚአብሔር ያክብረን። በመጨረሻ መናገር የምፈልገው በረሃ ለበረሃ ልጅሽን ከኛ ጋር ይዘሽ የተከራተሽ ትልቅነትን የምታሳይን ቅድስት ይልማ አሁንም እግዚአብሔር ሁላችሁ አብራችሁ የሰራችሁ ባለሙያዎች ከልብ ደስ ብሎኛል። የበለጠ እንሰራለን። ኪነ ፒክቸር በዚህ አጋጣሚ ኤዲተር ነቢዩ አመሰግናለሁ። ሁላችሁም እወዳችኋለሁ። እግዚአብሔር ባርካችሁ። እግዚአብሔር ኢትዮጵያ ይጠብቃል። በጃዝ ፐርፎርማንስ ሁለተኛ ዲግሪውን ይዟል። የውዳሴ ጃዝ ተባባሪ መስራች እንዲሁም አስታ ሳውንድ እና ነጋሪት ባንድን ያቋቋመ የሙዚቃ መምህርና ተመራማሪ ነው። ባህላዊ ሙዚቃን ከኢትዮ ጃዝ ጋር በመቀየት አዲስ ሙዚቃን እየሰራ የሚገኘው ዝነኛው ተወዳጁ ድራመር ተፈሪ አሰፋ።
በጣም ማመሰግናለሁ። እንኳን ተገናኘን በሰላም ሀገራችን ሰላም ነው ያለና ሆነ። ስለዚህ ዘመን መስከን ዘመንሽ ለማት አብራችሁ ውጪ ነበራችሁ ሁሉ እናንተ በጣም አሸናፊዎች ናችሁ። ሙዚቃችሁን ጻፉ፣ ዘፈኑ ራሳችሁን ግለጡ። እኔ ደግሞ ይሄንን ሙዚቃውን ፕሮዲውስ ካደረገው ከክሪስ ጆንስ ጋር እጋራለሁ። በጣም ነው አመሰግናለሁ። ዘሪቱ ከበደ ከታዛ ፊልም እንኳን ደስ ያለሽ። ሙዚቀኛ ተፈሪ አሰፋን እናመሰግናለን። አምና በዚህ ዘርፍ ያሸነፈው ድምፃዊ አጎነ አለምነት አብነት አጎነ ፍር ነበረ። ከስስት ቁጥር ሁለት ፊልም ላይ በትዝታ ቅኝት እናስታውሰዋለን። ጉማ የፊልም ሽልማት አምስተኛው ዙር ሚያዝያ 30 ቀን 2010 ዓ.ም በታላቁ የኢትዮጵያ ብሔራዊ ቲያትር። የዚህ ፕሮግራም ብቸኛ የክብር ስፖንሰር በደሌ ስፔሻል ነው። ከ18 ዓመት በታች መጠጥ መጎንጨት ነውር ነው። ምርጥ የፊልም ስኮር ላይ ደረስን። በዚህ ዘርፍ የታጩትን ፊልሞች ክሊፕ ጋብዞ አሸናፊውን የሚያበስረን ከአዲስ አበባ ዩኒቨርሲቲ የሬድ ሙዚቃ ትምህርት ቤት ፒያኖን ሜጀር አድርገው በባችለር ዲግሪ ተመርቋል። ለአገራችን ታላላቅ ድምፃውያንና ሙዚቀኞች የመድረክ ዝግጅት በሙዚቃ ዳይሬክተርነትና በፒያኒስትነት ሰርቷል። ዓለም አቀፍ እውቅናና ዝና ካላቸው በርካታ የሙዚቃ ከዋክብት ጋርም በትላልቅ መድረኮች ተጫውቷል። በፌስቲቫል ደረጃ እንግሊዝ፣ ዴንማርክ፣ ስፔን፣ አውስትሬሊያ፣ ኒውዚላንድ፣ እስራኤል፣ ስኮትላንድ፣ ጀርመን፣ አየርላንድ ያቀረበባቸው አገራት ናቸው። 3 አልበሞች በግሉ፣ 2 አልበሞች በቡድን የእርሱ ወርቃማ ጣቶች አርፈውባቸዋል። ከ5 በላይ ዓለም አቀፍ ሽልማቶችንም ተቀዳጅቷል። ቢቢሲ፣ ሲኤንኤን፣ ኒውዮርክ ታይምስ፣ ዘ ጋርዲያን እና ሌሎች 21 የመገናኛ ብዙሃን ስለ እሱ በስፋት ዘግበዋል። ፒያኒስት ሳሙኤል ይርጋ
ለ30 አመታት በባህል ሚኒስቴር ልዩ የስራ ክፍሎች በሙያቸው አገልግለዋል። በሩሲያ ከታተሙ የታሪክ መጽሐፍት መካከል የሊዮ ቶልስቶይ፣ የአሌክዛንደር ቡላቶቪች እና የኩፕሪንን ድርሰቶች ተርጉመው ለአንባቢያን አቅርበዋል። ዶክተር አምባቸው ከበደን በአክብሮት ወደ መድረኩ ይጠራቸዋል። አዘጋጆች ምስጋና ያቀርባለሁ። ሁልጊዜ ከጎኔ ሳይለይ በተለይ በስነ ጽሁፍ ስራዬ ሞራል የሚሰጠኝና የሚደግፈኝ እንደዚሁም ዛሬ በዚህ ስብሰባ ላይ ወይም በዓል ላይ እንድገኝ ሀሳቡን ላቀረበና ላስፈጸመው ለወዳጄ ለጓደኛዬ ለብርሃኑ ሽብሩ የልብ ምስጋና ያቀርባለሁ። አሁን የምርት የፊልም ጽሁፍ እጩዎችን ቪዲዮ እንመልከት። ምርት የፊልም ጽሁፍ አሴ ማንዴላ፣ ሙሉዓለም ጌታቸው፣ በረከት ወረደ። ሳቤን የእናንተ ውጤት መሆኑን ልነግራችሁ ወዳለሁ። አመሰግናለሁ። በተለየ ሁኔታ ግን ከጎን የሆናችሁ ላበረታችሁኝ፣ ከጅምሩ እንደው ደሰ ሙሉጌታ ጀምሮ እንደ ፊልሙ ፕሮዲሰር እና ባለቤት ሆና ደግሞ ለረዳችኝ ጸጋን ሻይሎ ከልብ አመሰግናለሁ። ኃይሌ ከእግዜር ድልድይ እንኳን ደስ ያለ። ዶክተር አምባቸውን እናመሰግናለን። አምና በምርጥ የፊልም ጽሁፍ ያሸነፈው ናኦድ ጋሻው በአትውደድ አትውለድ ፊልሙ ነበረ። ቀደም ሲል እንደገመጥኩት እንግዲህ የእግዜር ድልድይ ሁለተኛ ፊልሙ ሁለተኛ ሽልማቱን አግኝቷል። ገና እንግዲህ ይቀጥላል። ክቡራትና ክቡራን፣ አሁን ደግሞ እነሆ ጥቂት አፍታ እንወስዳለን በህይወት የተለዩን
ነገር ግን በመያቸው ለስራቸው አንዳንዶቹ በግል ህይወታቸው ጭምር የማንረሳቸውን የጥበብ ሰዎች እነርሱን የምናስታውስበት አጠር ያለች ቆይታ በኢትዮ ፊልም የተዘጋጀ ቪዲዮ እንመለከታለን። ከዛ ሽልማቱ ይቀጥላል። አማን በጣም ዛሬ አማን ስለተሸለመ በጣም ደስ ብሎኛል። ስለሚገባው ሌላ ሁሉ ክሮች አመሰግናለሁ። ብስሬ እንኳን ደስ አለ። አመሰግናለሁ።